ከኤደን ባህረ ሰላጤ እስከ ባብል አልመንደብ ወሽመት በሚሳኤል የሚነጋገሩ ጌቶች በርትቷል። ከስዊስ ካናል እስከ ቀይ ባህር ግርግ ያለው ስፍራም ሰላም ከራቀው ሰንበቷል። አልሸባብና አልቀይዳ ይጨፍሩበታል በሚባለው ስፍራ ላይ የሐማስ ደጋፊዎቹ ሁቲ አማጽያን የኋላ መሸጋገሪያ ላይ እክልን ፈጥሯል። የኤርትራ ዳህላክ ደሴቶች ላይ እስራኤልና ኢራንም ተፋጠዋል። ዩኤኢ ከጅቡቲ እስከ ምጽዋ ባሉ የሃካላቶች ላይ አለሃለው ያለች ነው። በጅቡቲ የሊሞኒየር ወደብ ላይ አሜሪካ አለች። በቅርብ ርቀት ቻይና ተሰይማለች። ፈረንሳይም እዚያው ናት። በሩቅ ርቀት ሞሪሼስ ላይ ህንድ የጦር ሰፈር ገንብታለች። ግብጽ ኢትዮጵያን ከሚያዋስኑ ሀገራት ጋር በሙሉ ወታደራዊ ስምምነትን አድርጋለች። በማዕከላዊ ሸበሌ ወታደራዊ ጦር ሰፈር ለመገንባት መስማማቷም ተነግሯል። ኢትዮጵያ ከሶማሊላንድ ጋር ወደብ ለማግኘት ስምምነት መፈራረሟን ተከትሎ የቀጠናው ትኩሳት ግሞ ነበር። የኢትዮጵያ ወደብ የማግኘት መብት በበርካታ የፖለቲካ ተዋናዮች ዘንድ ፍትሃዊ ጥያቄ ተደርጎ ቢወሰድም ወደቡ ለሶማሊላንድ እውቅና በመስጠት የሚገኝ ነው የሚለው ጉዳይ ግን ተቃውሞም የንትርክ ምንጭም ሆኖ ሰንብቷልም። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የሶማሊያ ፕሬዝዳንት ሐሰን መሐመድ አልሸባብ አቶ መለስ ዜናዊ በሶማሊያ ጉዳይ ጣልቃ ገብተው እንዲያንሰራራ አደረጉት። አሁን አልሸባብ ረታን ስንል ጠቅላይ ሚኒስትር አብይ አህመድ እንዲያሰራራ ሊያደርጉብን ነው ሲሉ ተደመጡ። እንደ ሀገር እውቅና ባለም አቀፍ ደረጃ ያልተሰጣ ሶማሊላንድ ለኢትዮጵያ ወደብ በሊዝ ሰጣለው ማለቷ ሶማሊያን በብርቱ አስቆጥቷል። ጉዳዩ በቀጥታ የተያዘው ከሶማሊያ የግዛት አንድነት ጥያቄ ጋር ነው። ይህንን የተመለከቱ ተንታኞች ዓለም ስለምን በዚያ ክል መጠን ስለ ግዛት አንድነትና ጸረ መገንጠል አቋሞች ጎን ቆመ ለሚል ጥያቄ ምላሾችን በመስጠት ላይ ተጠምዷል። እንደ ፖለቲካ ተንታኞች በመስታወት ቤት ያለ ድንጋይ አይወረውርም የሚል ብሂልን በማንሳት የመገንጠል ጥያቄን ደግፎ መቆም ግጭትን በቀይ ምንጣፍ እንደመቀበል ነው ሲሉ ይወቅሳሉ። ሀገር ለመሆን የሚያስቡ ብሔሮች ቡድኖችና የተለየ ማንነት አለ ለሚሉ አካላት የመገንጠል ጥያቄ ጣጣውና ምላሹ በሀገሪቱ ህገ መንግስት ብቻ ተወስኖ የሚጠናቀቅ አይደለም። የሀገርነት ውሳኔው በዋናነት እውቅና የሚያገኘው በተባበሩት መንግስታትና በዓለም አቀፉ ፍርድ ቤት ኢንተርናሽናል ኮርት ኦፍ ጀስቲስ ICJ ነው። የተባበሩት መንግስታት ቻርተርም እንዲሁም የዓለም አቀፉ ፍርድ ቤት ICJ በማናቸውም ሁኔታ ያለገደብ መገንጠልን የሚደነግግ የህግ ድንጋጌ የላቸውም። እኚህ ዓለም አቀፍ ተቋማት የመገንጠል ጥያቄን የሚያስተናግዱት እጅግ ግልጽ የሆነ ጭቆናና ዘር ማጥፋት ጄኖሳይድ ባለበት ሁኔታ ነው። ያው እዚህ ጋር ኮሶቮ ማስታወሱ በእጅጉ ጠቃሚ ነው። ኢትዮጵያ ከሶማሊላንድ ጋር ያደረገችው ስምምነት ዓለም የግዛት አንድነት የመናድና ሀገር የማዋለድ አድርጎ መውሰዱ ለስምምነቱ ገቢራዊነት አደጋ የፈጠረ ተብሏል። ይህ ስምምነት በሶማሊያ በግብጽና አረብ ሊግን በአንድ ያሳለፈ በኢትዮጵያ ላይ ጫናን ያኖረ አጀንዳ መሆኑ አይዘነጋም። በተለይ ግብጽ የኢትዮጵያ ዙሪያ ገባብ መወረር በሀገሪቱ ላይ የገዘፈ ተጽዕኖን ለማሳደር ስትር ረዥም ርቀት መጓዟም አይረሳም። ከዚህ ባሻገር ግን የዓለም አቀፉ ወሳኝ የፖለቲካ ኃይሎች የኢትዮጵያን ጉዳይ ከሶማሊያ የግዛት አንድነት ጥያቄ ጋር ማያያዛቸው ምናልባት የሀገሪቱን ፍትሃዊ የባህር በር የማግኘት ጥያቄ ላይ ሳንካን ሳያኖር እንዳልቀረ ተገምቷልም። ከዚህ ባሻገር መንግስት የሶማሊላንዱን ወደብ ጉዳይ በጀመረበት ፍጥነት ለምን አልቀጠለም የሚሉ ጥያቄዎችን ለመመለስ የፖለቲካው ልሂቃን የቢሆን መላምቶችን በማስቀመጥ ላይ ይገኛሉ። አሜሪካ የወደቡን ስምምነት አልደገፈችም። የሶማሊያን የግዛት አንድነት እንደምትደግፍም አስቀድማ ማሳወቋ ይታወሳል። ይህ ኢትዮጵያ ለሶማሊላንድ እውቅና በመስጠት ወደብ ልታገኝበት የምትችልበትን አጋጣሚ ጫና እንዲመጣባትም አድርጓል። በሌላ በኩል ሰፊ የሆነ የመገንጠል ስጋት ያለባቸው የአውሮፓ ህብረት ጉዳዩን በብርቱ መቃወሙ ሌላኛው ተጨማሪ ምክንያት ሊሆን ይችላል። የአውሮፓ ህብረት የመገንጠል ስጋት ባላቸው ሀገራት የተሞላ ነው። በፈረንሳይ የኮርሲካ
ደሴት ቋንቋዬ ከፈረንሳይኛ ጋር ትከሻ ለትከሻ ካልተለካካ ነጻ አገር እሆናለሁ በማለት ላይ ትገኛለች። በስፔን የካታሎኒያ ቫሌንሲያን የመሳሰሉ ግዛቶች በማድሪድ ባሉት ካስቲሊያኖች ጫና ውስጥ ነን በሚል የነጻነት እንቅስቃሴን ያደርጋሉ። የማንቸስተር ሲቲው የእግር ኳስ አሰልጣኝ ፔፕ ጋርዲዮላ ጭምር የካታሎኒያን የመገንጠል እንቅስቃሴ ደጋፊ ነው። በቤልጅየም የፍሌሚሾችና የዋሎኖች ጸብ ሀገሪቱ አንድ ቀን ሁለት ትሆናለች የሚለውን ስጋት አጠናክሮታል። የአፍሪካ ህብረትም ቢሆን በተመሳሳይ ስጋት አለው። በጋና የቶጎላንድ የነጻነት እንቅስቃሴ አለ። በሞሮኮ የምዕራብ ሳህራዊ ጉዳይ ሞሮኮን የውጭ ግንኙነት ይወስናል። በማሊ ቲዋረጎች ጥንተ መሰረታችን ኢትዮጵያ ናት፣ ነጻ ሀገር እንፈልጋለን ይላሉ። በካሜሮን የፈረንሳይኛና እንግሊዘኛ ቋንቋ ተናጋሪዎች አሁንም በጸብ ላይ ናቸው። በዚህ ምክንያት የጠቅላይ ሚኒስትሩ የቅርብ ወዳጅ ናቸው የሚባሉት የአፍሪካ ህብረትን የሚመሩት ሙሳ ፋቂ ጉዳዩን የአህጉሪቱን ሀገራት የግዛት አንድነት ይንዳል በሚል አልተቀበሉትም። እናም የፖለቲካ ተንታኞች መንግስት የኢትዮጵያን ፍትሃዊ የሆነ የባህር በር ጥያቄን ለመመለስ ያቀራረብ ለውጥ ማድረግ እንዳለበትም በማሳሰብ ላይ ይገኛሉ።